قطعتك ذوق عمل جلجي قطع بلجي سلام تاني استرلين ود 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 دابريل اتش دي بيسابوش ندمن دمن الله تشولي كل سلام كل ملكام كل بيس اني اغزابير يتمسكنن بتام داناني ان انتم بيالاچوبت سلام سلام نولي انديت انديت الله تشولين سرا ليوناچو عرفت ليوناچو يمتهين بتقلالا بيالاچوبت عارف نغير نيقطماچو يني منيوت نو زاري من ده تلمرو ان انت زانا فتالي ارغو منچلو فيديو تسبسبو على نسو لاي مابرن زانا تاندلالن سقالن يچواوتالن استيت مستات يالو بنغيروچ لاي استيت نسطالن ين انت ماستيت ايلن ميستمرو نغيروچ كتغنيم انما مارالن ياو فيديوچينم كمجمراچو مفيت ان ده تلمدو لايك ارغوي فلگيو نو فيديوز جمرو لايك سلمتارغولين كلب كلب امسگنالو يا لايك ما تارغو سبوچ لايك ادرگولن يوتيوبن الگوريزم ለመስበር ሁሌ ላይክ ብታደርጉልኝ የተለያዩ ሰዎች ጋር ስለሚደርስልኝ ላይክ ማረጋችሁን አትርሱ ለቻናሌም አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ እዚህ ሳቂታ ፋሚሊ አባል በመሆን ታስካኩታላችሁ ትስቃላችሁ ትዝናናላችሁ እንዲሁም ከኢትዮጵያ ውጭ ያላችሁ የቴክስ ኮሜንት በተጨማሪ ደግሞ የቻናሌ ሜምበር በመሆን እኔ ሰፖርት ማድረግ ትችላላችሁ ፕሮግራማችንን ከመጀመራችን በፊት ያው ሁሌ እንደምናረጋው ላስት ቪዲዮ ላይ ጥያቄ ጠይቀያችሁ ነበር ለዛ መልስ የሚሆን ወደ 428 ኮሜንት አለ እስቲ ማን ነው አሸናፊ ጃሬድ ቦስ የአይን አስኳል ብሏል በትክክል ተመልሷል ጃሬድ ኢንስታግራም ላይ አናግረኝና ሽልማቱን መውሰድ ይችላል የዛሬ ጥያቄያችንም ይሄ ነው ሁላችሁም ተሳተፉ ምላሻችሁንም ኮሜንት ላይ አስቀምጡልኝ ለምንና ትፈልጋላችሁ በ1970ዎቹ እና 80ዎቹ ጻናት ከኳስ ውጪ ምን አይነት ጨዋታ ይጫወቱ ነበር ሶስተኛው አባሮሽ አሁን አባሮሽ የሚጫወቱ ደምቦችና መንገለ ቃሚሽ ኦቪስ ምሳሌ ተጣላለ እስኪ እናንተ ደግሞ በልጅነታችሁ ከተጫወታችሁ ጨዋታዎች ውስጥ በጣም ያዝናናችሁን ኮሜንት ላይ ጻፉልን እዚህ ቪዲዮ ላይ በጣም ብዙ ሰው ነው ሜንሽን ያደረገኝ ግዴታም ስለነበረ ነው ሜንሽን አብሪል ኤችዲ ብሎ ፖስት አርጎት ነው ኤንአርቲ ዩሊን ብቻ ዋው ከምንም ቃላት የለኝም በጣም በጣም ተቸላለ ዩኒ አርትስ ኢንስታግራም ላይ ፎሎ አድርጉት በጣም በቃ ይችላል በጣም ሰፖርት መደረግ አለበት ኢፊት አይመጣም እኮ ኢፊት በምንም አይመጣም ያው በቁልፍ አመጣው በቃ የሚገርም ታለንት ነው ቴንክ ዩ ይያለው በዚህ አጋጣሚ ዩኒ በርታለን እንካ ሰላምታለ በምን ታብ በማዳብረ ምን አለ በማዳብረ ከሰል እናት አንተ መሆን ነው ያ ራስ ምናምን አረሰውት አረን ከሰላም ታት ይለያ ምን አለ ማዳበረ ከሰል ታዲያ ምን ሌላ ምን አለ ቻምፕ ተቆጣጣሪው ፍቅረኛ ንገሪ ባንነው አልጋ ላይ ያስተኛሽ ወንድ ምን እህ ያየሁት እኮ ምንድነው የምታወራው ማን ነው ንገሪኛ ቆይ እስኪ ተረጋጋ ማንንም ያመጣሽ አልጋ ላይ ታጋድምልኝ አይደል ምንድነው የምትለው ንገሪ ማን ነው አርባ ካንሶ እየሰራ እየመጣ ፍርብሽ ታካሚ እኮ ነው ምንም ልሸውጂኝ እንደምክሪ ምንም ማላቅ እንደምስልሽ እንደውም ከማላ አይንሽ ማይታል ሄደ አው ሄዷል ጃምብ ተለያለ ምን ነው ከማክራት ኛው አለ ዋው first day haigarus be like gapani jemero manacho tsamasukaye ande ayer bagnyana menal beden kebeshitsay tetagaga ilenya bandre kwamakom kabdo weni reselalo ganar baso chamaralo alchalam gonne alchalam gonne alchalam gonne haigaru duda gonne ጆ ጆ ትቼ ያለሽ ማርያም
عندنا بقى أنا إن جاليد إن دايما تلش قتمو كزيمو قارمو ديت إن دمي واحد ما لتم برشلن برازر كهوليوود سالينا زاري باريس نبرت هوليوود يبيون سي كونسرت لايت تغين تنبرت أي ما خرا قرر بيت إمتى فترو نبر تينجي قاردو أدناك يوان قفترو بات باونا انديت أدناك إنت قفتر على بلا كقاردو أغا ستتشاك عجات فيديو كارتو ندال لسوشال ميديا لأي لقوات زاري صوب چاني سوشال ميديا لأي كوفز لا أدناك يو تشوه يالات رسبكت ماي كويني لان لما يأتي بابا مخايلي نبرت باسما بابا نبرت بابا نبرت هيليش يتمتع وجا برشلن عطتفي بندمو تولو تولو ابديتا درجين كبيتو قطتا وسدش ستاغبيو اوكي بابا باباي علي بالي هلا باباي وي يفنى ما يبيت نجا ما يجا بس هادم ما يجا من سرال اندي ما انا تزارو ما درو ما ازارو ما درو من مالتنا اندي هو لانجي غارو ني ما دروني يوش يا باسا تام تالو هو لانجي غارو ني ما درو كبار نوري لا ذاريك چرچه غابچا تمرت يتماراچو كور بوهارا لتغابو قطرو يزاچو بروپوز ستدرغي متالكشو اتاقيم نبرال دزي عينت نغر بيوتي كستال بلاش اسبشم اتاقيم عادل سر بروپوز انورا سر بروپوز انورا በቃኩ በብዛት የካፌክ ነገር እየሰማን እየሰማን ፕሮፖዚ አታቃለች ምናም ነገር ሊባል ነውና የዚህ ደሞ ከፋ አሰዋል በቸርች ደረጃ ስለተዳር ተመረህ ምናምን ለተጋባ በቃን ወሰነህ ምናምን በመሃል የፕሮፖዛል ፕሮግራም ይከዳል እናሳታቀም እሺ ምንም አንልም እሺ መስፈርት ጠላው ሱ መስፈርት ውስጥ የባል መስፈርት በያስቀመጥኩት ሽቶ የሚቀባው እንደ ብዬ ነው ዲማለ ሽቶ የሚቀባው እንደ መስፈርቱ አዎ የመጀመሪያው መስፈርት በቃ ብቻ ሽቶ ደስ የሚል መሆን አለበትና ዲዮድራንት መሆን አይችልም ብዬ አይሆንም ሌላ ታሪክ በጣም ወዳለውና ስራ ቦታ አንድ ቦታ ነበር ምን ሰራው ከዛ እንዳጋጣሚ ሆኖ ሲያልፍ ሸተተኝ ሽቶ ፋገኘው ታጋጣሚ ሽቶክ ደስ ይላል ብዬ አለፍኩኝ ከዛ በኋላ በቃ መገናኘት ጀመረ ማውራት ጀመረ የታወቀ ፈጣን ማለት ነው በደም ዋው ዋው ሻንታን ታለክ ያው ስራ ቦታ ብዙ ጊዜ ጽድት ብሎ መታየት ደስ ይለኛል ነው ጸዳ ብዬ ነው ያኔ ሱፍ ነበር ምናረገው ኤርፖርት ነበር ምንሰራው እና ባጋጣሚ ተገናኘ ያው እንደ ወንዶች እትት ምናን ብዬ አይደለም ካላይ ነው ካላይ ነው ዱብ ያለ ደስ ይላል ምናን ብዬ አሳምኜ ምናምን አይደለም ያው ሲሰጥ ሰጣ አይደል ሰጠኛው በሉ እንግዲህ ሽቶ ቤቶች ተዘጋጁ በቃ ኤቭሪባዲ ሊጎርፍ ነው ሽቶ እየተለቀለቀ ሊዞር ነው ሰው ማለት ነው እንደዚህ አይነት ልጅ ሊያጋጥም ስለሚችል ሄሎ ሰላም ነው የኔ ጌታ አስታወሱኝ ባለፈው መስተፋቅር አሰሩልኝ አልኮት ልጅ ነኝ አዎ ልጅቷን እኮ አገኘዋት አዎ ከፊት ለፊቴ እየሄደች ነው አዎ ፀጉሯን ቆርጦ ስላምጣለች ፀጉሩን እሺ ፍራን ይሄ ነገር ከባድ መስተፋቅር ምናምን ነገር ታዋ ሪል ላቭ ይበልጣል ቴ ወሽቶ ተቀባ You get it? If you don't get it, forget about it. Shallami tallaw. Zodi, Zodi. Oh shit! What?
ጅጓም ሙቅ ብሏት ነው ምንድነው? አራሸላለም ማሸላለም ጠላን የምር ሸላሚ ጠላ ሸላሚ ጠላ። የቬሮኒካ ደግሞ ይለያል ማለት እንደዚህ አይነት ሲቹዌሽን ሲያጋጥም የሆነ ትደናበር ምናን ይችላል። በትክክል ሰራዋን ቀጠለች። ይሄ ፕሮፌሽናልነትን ያሳያል። ብቻ እንደዚህ ተጋጣሚ ከባድ ነው። ቦክሰሩ የምር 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 አሁን ነው የገባኝ የትራፊክ ህጉ። ቀበቶ እሰሩ ቀበቶ አድርጉ ለሹፌር ብቻ አይደለም ህጉ መደንገጉ። አረ ረዳቶች ቀበቶ እሰሩ ዋት ወይ ፓንት ቀይሩ ዲ ምን ነው ተሳፋሪው እንዲህ መማር እንኳን ተሳፋሪው እላያችሁ ላይ ያለው መሮታል ቦክሰሩ ፍትለ ቦክሰር እንዲስኪ ወዛገብ ጠፍቶበት ከለሩ በነጭ አልነበርኩ ዛሬ በጥቁሩ እስከሚል ቦክሰሩ ወይ እጣቡት ወይ ቀይሩ ማርያምን ይደብራል ቦክሰሩ ወይ ቀበቶን ከፍ አርጋችሁ ሰሩ እኛ ተማረርን እኮ እንዴ እግል አንዳንድ ረዳቶች ነው ሁሉንም አይመለከተ ያ እኔን የሚያስመመኝ እኔም ልልው የነበረው ነገር ይሄ ነው ሁሉንም አይመለከተም ግን አንዳንድ አለ በቃ እስከም ያሳዩን ትገርም መልእክት ነች ነው ማንኛውም ያመቱ ምርጥ ሙሽራ አረ ደስበይ ቆርጥም አረ ሙክራውን አረ ተለያለ አንተ ያው እኛ ጋ በቃ እንዳይስሙት ያው ሙሽሪ ሳሚያችሁ ባፍንጫሽ ነካ አርጋችሁ ነካ በቃ ቆንጆ እኔ አልገባኝም ምን ነገር አልገባኝም በጣም ብዙ ነው ሚሽን ያደረገኝ የላከልኝም በጣም ብሶ ነው ግን ምንም አልገባኝም ምን ባልና ምስተናቸው አልገባኝ ኮንፊዩዝኛል ለማንኛውም እስቲ መታቆ ሰዎች ኮሜንት ላይ ጻፉልኝ ሎ ሌ ላ ሌ ሌ ሎ ሐመሩ እያሽ ትቀርጫታለሽ አንቺ ተመታሽ ኧረ አንደኛ ቶሚን ዲጄሪን ካፍታት መለከተ ምን ነው ተመረኑ ነው ባለቤት እንደሌለው ሚዲያ በጣም አወራ ኧረ ይለያል የሞታች ማፈግራዘ ነው ብዬ ወነት ላይ ሙቱ ኮቡቾቹ ኦቦዶዶ ቻሌንጅ ጣለው የምር በአረብ የተሰቦች ኧረ ልጆቻችሁን ተቆጣጣሩ ኧረ ተው በዚህ ለሚወሰለ ፍቅር ያውም ሸወር ቤት ገብተውና ክሊፕ ራሱ እንደዚህ ያልሰራም እኮ ዲ ሰላም አሉ ጋሼ ደና ነው ተሻሎት አዩ አለውኝ ደና ነኝ እስኪ ይሄን ባናና ማስቲካ ብሉበት ይሄን ደሞ ምን ላደርገው ነው አይ ጋሼ ሙዙም እኮ በጣም ተወደደ ፈጣሪ ባናና ማስቲካ በሙዝ ተካሉ ኑሩድነት ትላለህ ሰው ስጠይቅ ታሙ ስትል ሙዝ በጣም ውድ ከመሆኑ የተነሳ ባናና ማስቲካ ይተካል ደግሞ ባናና ማስቲካ ምናምን ዴጅ ገብቷል አሉ ድሮ 10 ሳንቲም ምናምን ማስቶ የምር አይዞሽ ገለቴ አይዞሽ ሰኔ 30 ልብ ያለው ጋርመንት ይምጣ ወይ አዲስ አበባ የጋርመንት አዲስ አበባ ይምጣ ልብ ሌላ ጋርመንት አለ ሰው ሰፈራ የመጀመሪያው ግቢ ልብ ያለው ይምጣ ብያለሁ ወላጆች የተናጁ ለጃቹ ጸብ ያነሳሳ ነው ሰኒ 30 ዋው ሰኒ 30 ወንም አለ ሰኒ 30 እንገናኝ ምናምን ፕሬዘንቴሽን ማይ ቶፒክ ቱዴይስ ኮም ፒተር ሲስተር ኦ ኔክስት ፒሪየድ
በነገራችን ላይ ይሄን ይላከልኝ ሰው የተመታብዩ ያለው በቃ ትምርት እት ይያለው ማርያምን እንዲ ነበርኩ በቃ ነስሞ እንዴት እንደሚጨንቀኝ እንዴት እንደሚያለበኝ ማለት እጨነቅ ነበር አይገልጾም ከዛ ደግሞ ስልክ አውጥቶ ይቀርጹኝ ምናምን ነበር አንድ ቪዲዮ ማስተውሻ አስቀምጫለሁ አለች እንዴ ያራገፍኩልሃልኝ ቪዲዮ በሰላም ተገላግዩአሉ ብቻ ትምርት ነገር ፕሬዘንቴሽን ሲባል ራስን እንጨንቀኛው ራስ አራታው ቲክቶከሮች እና ጻሉት አባታችን ወይ በስመት ምትኖር ስም ይቀድስ መንግስተም ተጠራ ዛሬ ላይ በገባን ነው እንዴ ለማን ሰለኝ ይሩም ተመቷል ሰውም ገብቶ ታፕ ታፕ አድርጎ ማለት እንዴ እንደሚሰለች እንሻለኛል ኡፍ ይጣጣ ነው አባታችን ወይ በስመት ምትኖር ስም ይቀድስ መንግስተም ተጠራ አረጌታ ሆይ እንዶ ቲክቶክ ፌመስ አድርገኝ ተውተው መጥቶ ሳይለመደብሽ እንዴ ያረጨዋታ ይሄ ጉዴ ቴንሰሉት ምን ወርሰውት እንዲያረምን ይሻለኛል አባታችን ወይ ስማት እንድትስሚ ቀደስ እክስተንት ባለፈው ግን ይለቀቀልኝ አንበሳ ፋንታና ደግሞ ይለቀልሽ ማልማል ላይ ቆሽ ያድርጉለት ምናምን ላለው ዛሬማ ሌላ አንበሳ ሳይለቀልኝ እና 1 ሚሊዮን ምናምን ፎሎወር መንገባለ ሁሉ ያልቻኩም ደምሽ ያለኝ ይከባል እስቲ ቲክቶከሮች ይሄ ነገር ሀፕን ያደርጋል እስቲ ኮሜንት ላይ ጻፉልን ቲክቶከሮች ምታዩ ካላችሁ እና የቪዲዮም ከታርጋችሁ ሜንሽን አድርጉልኝ አረ ተው ግን ኮሜንቶች ተጫውታችሁብን እኮ አንድ አንድ ፍሬሽ ፍቅረኛሞች የመጡ ሰሞን በቃ ልክ በስሜት ተገፋፍተው ፎቶ ይነሳሉ አብሮ ተቃቅፎ ይነሳሉ ምናምን ብሎ ነው የሚነሱት አንድ አይነት ልብስ ነው የሚለብሱት አንድ አይነት ጫማ ነው የሚያደርጉት በቃ ምን ልበላቸው አብረው ቀብር የሚገቡት ነው የሚመስሉት ማለት ነው ልክ በስሜት ተገፋፍተው በየፔጃቸው ላይ ያን ፎቶ ልቅቅ ጅው ያረጉና የነሱ ፎቶ መልከቅ አይደለም የሚገርመው የኮሜንቶቹ ዋው ስታምሩ ውይ ፍቅራችሁ ደስ ሲል ዋው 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 ምናምን ነገር ልክ አንድ ትንሽ ሲቆዩ ተሰለቻይተው ይለያያሉ ከተለያዩ በኋላ በቃ ፎቶውን ትርክርክርክርክርክ አርጎ ያነሳሉ ከዛ ፔጅ ላይ እሺ የነሱ ፎቶ ማንሳት አይደለም የሚገርመው የኮሜንቶቹ ድሮ ማብራቹ አትሄዱም ነበር እድሚያቹ አንዳን ነበርም እንኳንም ተለያያችሁ ዋው ምን አስባችሁ ነው በቁማችን ሆኖ የምትቀበሉ ኮሜንትማ ሌላ ታሪክ አንዲ የሆነ ነገር ብታረግ ሰፖርት የሚያረግ ብዙ ሰው አለ ተቃራኒውንም ብታረግ ሰፖርት የሚያረግ ሰው አለ ቤኪ እንግዲህ ጓደኞቼ እዚህ ታይላንድ ለማንባጠጥና ለመጎብኘት እንደመጣው ታቃላችሁ እንግዲህ አሁን በኢትዮጵያ ከሌሊቱ 2 ሰዓት ነው እዚህ ታይላንድ ግን ከሌሊቱ 6 ሰዓት ነው ይሄ የሚያሳየው የእግዚአብሔር ስራ እንዴት ለመናገር ነው ይሄንን ቪዲዮ ይቀርጽኩላችሁ ከተማችን ላይ ተከሰተ እጅግ አነጋጋሪ ከባድ የዘረፋ ወንጀል እርግጠኛ ነኝ ሁላችሁም ሰምታችሁታል ለማንኛውም ነጋዴዎች በተለይ ደግሞ ኤሌክትሮኒክስ ቤቶች ጥንቃቄ አድርጉ ለሌሎችም ሼር አድርጉልኝ ጉዳዩ እንዴ ነው ጉዳና ያለፈው ስቶሪ ነው እንዴ በእርዳታ መልኩ ላልተገባ አላማ ወል ነበር ልብስ ይቀይርለታል ጸጉሩን ያስተካክለዋል እንግዲህ ሰውየው አባት ህፃኑ ደግሞ ልጅ መሆኑ ነው ስሙልኝ አለ ወደ ተባለ ኤሌክትሮኒክስ ቤት ይዞት ሄዳል በወቅቱ ከፍተኛ ዋጋ የሚያወጣው አይፎን 14 ፕሮ ማክስ ነበር ከነ ሙሉ አክሰሰሪው 160 ሺህ ብር ባለቤት እርጉዝ ነች መኪና ውስጥ ነች አንዴ ላስመረጣት በሚል ተልካሻ ምክንያት ልጁን
መያዣር ቁት ወጣ ከዛስ አንተ አባት ቆየ አባት ቆየ እንዴ እና ምን ነው ምን ዋው ጃኬት ከዛልኝ ከዛ መጣ እና ታቆ ባላቆ መጨረሽ ይህ ነገር ለተመረው ነው እንዳትገነተሩ ኤሌክትሮኒክስ ቤት እናን ያላችሁ ሰዎች ይሄን ቪዲዮ ስታዩ ተጠንቀቁ ልጅ አስቀምጦ መጣው ምናምን አይሰራ ከፈለውጣ ተላለ በቃ ካልተመቻት እንመለሰላለን አይሻል አረተው ስሙኝ አረተው ወዲ አብሬል ኤችዲ ቤት ሰዎች ዛሬው ቪዲዮን ይመስል ነበር ዘና ፈታ እንዳላችሁ ተስፋ አረጋለሁ አስተያየት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ በሚቀጥለው ደግሞ ባሪ ቪዲዮስ ከመንገናይ ሰላማችሁ ይብዛ ይመሳችሁ ፈታ በሉ ቻው